ቢስሚላህ ራህማን ራሂም ቀጥሎ ድምጻን የምናዳምጣት ክርስቲያናዊ ገን ለአቀረበችው ንግግር ወይም ለተናገረችው ንግግር መልስ የምንሰጥበት ይሆናል። ስለ ሐዋርያው ቅዱስ ጳውሎስ እኮ የነገርኩ መሰለኝ አልገባህም እንዴ? ሐዋርያው ቅዱስ ጳውሎስ መጀመሪያ አሳዳጅ ነበር ገባ? ነገር ግን ጌታችን መዳታችን ኢየሱስ ክርስቶስ ተገለጸለት። ከተገለጸለት ከዛ በስተፊት ግን እንደው ጳውሎስን ቅዱስ ያደረገው ማን ነው? ቅዱስ ማለት ምን ማለት ነው? ምንም ጉድለት የሌለበት ማለት አይደል እንዴ? እና ጳውሎስ ጉድለት የለው? ማን ነው የቀደሰው? ለሱ መቀደስ ምስክርነት የሰጠው ማን ነው? በየትኛው ነብይ ማለት በየትኛውስ መልአክ ነው ለሱ ቅድስና ምስክርነት የተሰጠው? ይሄ እስከሚቀርብ ጊዜ ድረስ መስፈርቱን አያሟላም ነው የምንለው። በኋላ ማለት ነው እንዲጽፍ ነገረው በመንፈስ ቅዱስ ተመራ ማለት ነው። ለምሳሌ በኋላ ላይ እግዚአብሔር መረጠውና ማለት ኢየሱስ ክርስቶስ መረጠውና በመንፈስ ቅዱስ እንዲጽፍ አዘዘው። ኢየሱስን ያዘዘው ጳውሎስን በእኔ በጳውሎስ በገዛ እጄ የተጻፈ ሰላምታ ይህ ነው እኮ ነው የሚለው። ኢየሱስ አዘዘኝ እኮ ያለበት ብሎ አይደለም እንደዚህ የጻፈው። የእኔ የጳውሎስ በገዛ እጄ የተጻፈ ሰላምታ ይህ ነው የሚለው እና ኢየሱስ በመንፈስ ቅዱስ አዘዘው እያልሽን ነው። የሌለ እኮ ነው። ጳውሎስን እኮ ኢየሱስ ለምን ቀድሞ አይመርጠውም? ኢየሱስ የሩቁን የወደፊቱን ያለፈውን አዋቂ ነው እስካላችሁ ድረስ እንዴት እሱን ቀድሞውኑ ወደፊት እኔን የሚያሳድደኝ እኔ ካረግኩ በኋላ የሚመጣ ስሙ ጳውሎስ ሳውል የነበረ ግን አሁን ጳውሎስ የሚሆን ደግሞ ይመጣሉ በግልጽ ለምን አይመሰክርለትም? ያልመሰከረለትን ተመስክሮለታል ብላችሁ ከመቀበል ይልቅ መመስከሩን ማረጋገጥ መቻል አለባችሁ እኮ። እዚህ ጋር የዋህነት እኮ ያጠፋል። አንዳንዴ የዋህነት ያስገድላልም እኮ ያጠፋል፣ ያሳስታል። የዋህነት መጥፎ የዋህነት ጥሩ አይደለም። እንዲህ አይነት ጭራሽ እንደ ህይወት የማይሰጥ የዋህነት ጥሩ አይደለም። በአንድ በኩል የዋህነት ደግሞ ወደ እምቢተኝነትም ይወስዳል። ያስኩት ይበልጣል፣ ያየሁትን ነው የሚይዘው የሚባል ነገር አለ። እንደዚህ አይነት ነገር ለፍሬ አያበቃም። ጳውሎስ በመንፈስ ከክርስቶስ የታዘዘው ነገር የለም። ክርስቶስ በመንፈስ አልነበረም እነኛን ሁሉ ደቀ መዛሙርቶች የሚያዛቸው በመንፈስ አልነበረም። እሺ፣ በመንፈስ ከሆነ አሳልፎ የሰጠው ይሁዳን ለምን በመንፈስ እንደገና ካረገ በኋላ በመንፈስ በል ወደ ቦታ ተመለስ ለምን አይለው? እንደገና የወደፊትን የሚያውቀው ኢየሱስ ለምንድን ነው እስኪ እንዲህ አይነት አጥፊ ነው የሆነውን ይሁዳን የመረጠው? እንመጣበታለን ነሱም ዝርዝራቸው ስንገባ። አስራ ሁለቱ ሐዋርያት እነማን ናቸው ንገር። አንደኛ ጴጥሮስ፣ ሁለተኛ እንድሪያስ፣ ሶስተኛ ያዕቆብ፣ አራተኛ ዮሐንስ፣ አምስተኛ ፊልጶስ፣ ስድስተኛ ማቴዎስ፣ ሰባተኛ ቶማስ፣ ስምንተኛ ማርቆስ። ውሸት! ማርቆስ የለም፣ የለም። ማርቆስ ማን ነው ማርቆስን የጨመረው? በዛ ላይ እነኝን ዝም ብለሽ ብቻ እንድትናገሪ መልእክቱን የሰጡሽ ሰዎች ሌሎች ሰዎች ናቸው። አሳሳቱሽ፣ አየሽ፣ አሳሳቱሽ፣ አስፎገሩሽ፣ እንደገና ደግሞ ጥፋትን እንድትናገሪ ጋበዙሽ ማለት ነው። ስለዚህ አንቺ በዚህ ጊዜ ነፃ መውጣት አለብሽ። እነሱን ታያቸው። እንደዚህ አይነቱን ጽሑፍ እያወጣ የሚሰጥሽን ሰው አትቀበይ፣ አትከተይ። ሲቀጥል ደግሞ ጥቅሱን ምዕራፉን ከነ ቁጥሩ ጠቅሰሽ ነው መናገር ያለብሽ፣ ሰው ሁሉ እየገባ እንዲያነበው። አንቺ ግን ጥቅሱን አልተናገርሽም። እኔ በጥቅሱ ገብቼ አወጣዋለሁ ማለት ነው። የአስራ ሁለቱ ሐዋርያቶች ስም ይህ ነው ተብሎ ነው የተጻፈው። የሐዋርያቶች ስም ዝርዝር ማቴዎስ ላይ ምዕራፍ 10 ከቁጥር 1 እስከ 7 ድረስ ባለው ላይ የሚገኙት ጴጥሮስ የተባለው ስምዖን፣ ወንድሙ እንድሪያስም፣ የዘብዴዎስ ልጅ ያዕቆብም፣ ወንድሙ ዮሐንስም፣ ፊልጶስም፣ በርቶሎሜዎስም፣ ቶማስም፣ ቀራጩ ማቴዎስም፣ የእልፍስዮስ ልጅ ያዕቆብም፣ ታዲዮስም የተባለው ልብዴዎስ፣ ቀነናዊውም ስምዖን፣ ደግሞም አሳልፎ የሰጠው የአስቆሮቱ ይሁዳ ተብሎ በአስራ ሁለተኝነት 30 ብር ተቀብሎ አሳልፎ የሰጠው ይሁዳ አብሮ መጨረሻ ላይ ተቀምጧል። አሁን የዚህ ሰው ስም እስከ ዛሬ ድረስ ሁሉ እየተጠራ ነው። አስራ ሁለቱ ሐዋርያቶች እየተባሉ ሐዋርያት ለመሆኑ ኢየሱስን አሳልፎ ሰጥቶ አስገድሎታል ተብሎም ሐዋርያ ነው? መጨረሻ ላይ ራሱን ሄዶ አጠፋ እኮ። ስለ እሱም እንመጣለን ሌላ ጊዜ። የዘረዘርሻቸው ስም ዝርዝሮች ልክ አይደሉም። እኔ እንደውም የዘፈን ምርጫ እንትን ነው የሚመስለው።
የሌለን ሰው ዝም ብለሽ ታስገቢያለሽ? እንደ ከዳ መጣሽና ነው። እሺ ከዘረዘርሽው ውስጥ ጳውሎስ የት አለ? ሉቃስ የት አለ? ማርቆስ አልሽ እንጂ ማርቆስ የለም። በበጃ በሲጀመር እነኚህ ሶስቱ ሰዎች የጻፉትን መጽሐፍ የእግዚአብሔር ቃል ነው ልቲ ማን ይፈቀደልሽ? ላንቺ ማን ነው እንዲህ አይነት ዋስትናስ የሰጠሽ? ላንቺም ሆነ ለመሰሎቻችሁ። በዛ ላይ ደግሞ የማርቆስም ሳይኖር ማርቆስ አልሽ። ከየት አመጣሽ ማርቆስን? ከየት ነው ያመጣሽ? ምንድን ነው መረጃሽ አንቺ? ወይስ በሌላ መጽሐፍ የተጻፈ ነው ያነበብሽው? ወይስ ደግሞ እዚህ ላይ ነው ይኸው ጥቅሱን ጠቅሻለሁ፣ ቦታው ላይ ሄደሽ ማንበብ ትችያለሽ፣ አድማጮችም መመልከት ይችላሉ። እንዲህ አይነት የችኮላ ምላሽ እየሰጣችሁን ነው። ለምንጠይቃችሁ ጥያቄ የተልፈሰፈሰ፣ የተንሻፈፈ፣ የተቆራረጠ፣ የተለማመጠ መልስ ነው የምትመልሱልን። ዘጠነኛ ሳሙኤል፣ አስረኛ ያዕቆብ። ሳሙኤል ሳሙኤል እንዴ! ሳሙኤል የሚባል ሐዋርያ አለ እንዴ? ጎበዝ ጉድ በላለ። ያው 12 ናቸው ቅድም የዘረዘርኩላችሁ። ሳሙኤል የሚባል የለም አለ እንዴ? ነው ወላ እኔ ተሳስቻለሁ? አረ ሳሙኤል የለም። እንደው ድጋሚ ላንብበው እንዴ? አላነብም። የለም ሳሙኤል የሚባል የለም። ሳሙኤል የሚባል ይኸውላችሁ፣ ኬት እያመጣች እንደምታነብ አለ። ሁለት ሰው ተያዘ። ይኸው ወንድሙ እና አሳልፎ የሰጠው ይሁዳና ቶማስ ነው ማለት ነው። ይሁዳ የማን ወንድም ነው ደግሞ? ወንድሙና አሳልፎ የሰጠው ይሁዳ ነው አለች። ማን ነው እሱ? የይሁዳ ወንድም ደግሞ አለው? እሺ እንግዲህ ወንድም አለው ካልሽን ምናልባት ሊኖረው ይችላል ብለን እናይልሻለን። እስቲ ስም ዝርዝራቸውን እንደዋር እናስደግምሽ። ቆይ አንድ ጊዜ እነማን ናቸው ንገር እስቲ። አንደኛ ጴጥሮስ፣ ሁለተኛ እንድሪያስ፣ ሶስተኛ ያዕቆብ፣ አራተኛ ዮሐንስ፣ አምስተኛ ፊልጶስ፣ ስድስተኛ ማቴዎስ፣ ሰባተኛ ቶማስ፣ ስምንተኛ ማርቆስ፣ ዘጠነኛ ሳሙኤል፣ አስረኛ ያዕቆብ ወንድሙ እና አሳልፎ የሰጠው ይሁዳና ቶማስ ነው ማለት ነው። ስለዚህ ማለት ነው ትያለሽ እንዴ? ደግሞ በርቴሎሜዎስስ የት ሄደ? አየሽ በርቶሎሜዎስን አስወጥተሽ አሽቀንጥረሽ ጣልሽውና በሱ ቦታ ማርቆስን አስገብተሽ ቁጭ አደረግሽው። እንደገና ደግሞ ሳሙኤልን ሳሙኤል አለች እኮ እንዴ! እኔ እንዴት ነው እዚህ ጋር ጽሁፋ እኔ ነው ወይስ ምኑ ጋር ነው ሳሙኤል ያለው? ግን ልብዴዎስ ነው የሚለው። ታዲዮስ የተባለው ልብዴዎስ ይላል። ቀነናዊውም ስምዖን ነው የሚለው። በርቶሎሜዎስ በስድስተኛ ደረጃ የተቀመጠው እሱ ነው። እና ግን ያው እንግዲህ ሰምታችኋታል። ያው ሴት በማህበር ዝም ትበል፣ ሴት ልታስተምር አልፈቅድም፣ በወንድ ላይ ልሰለጠን አልፈቅድም ብሎ ነበረ ጳውሎስ። ምን ልትማር ብትወድ በቤቷ ባሏን ትጠይቅ ነበር የተባለው። ያው እኛ ሙስሊሞቹ ነን ፍሪደም ሰጥተን የምናወያያችሁ። ሀቂቀትን እንዴ እስልምናችንንም እኛንም ልታከብሩ ልትወዱን ይገባል። እስልምናን በተለይ ተዉት፣ እኛን ግድ የለም ወደፊት እንዋደዳለን ከሰለማችሁ። እንደው ስለ እውነት ሀቅን አታዛቡ፣ እንደዚህ ሀቅን አታዛቡ። ከሀቅ ለመሸሽ ተብሎ ሐሰትን ማንገስ ጥሩ አይደለም። የሌለን ነገር ደግሞ ከሀቅ ለመሸሽ ተብሎ ማውራት ይሄ ክብርን ማጣት ነው፣ ራስን ዝቅ ማድረግ ነው፣ ራስን ማሳነስ ነው። ጭራሽ ከእውነት ራስን ማሳነስ የመጨረሻ ዝቅተኝነት ነው ነው የሚሆነው። እና መጠንቀቅ ያስፈልጋል። አሁን የተናገርሻቸው ትክክል አይደሉም። የተሳሳተ ኢንፎርሜሽን ነው የሰጠሽን። ረጋ ብለሽ ወቅት ውሰጂና ቦታው ላይ ሄደሽ አንብበሽ ይቅርታ ተሳስቻለሁ፣ እዚህ ቦታ ላይ ይስተካከልልኝ ብለሽ ነይ። ግሩፓችን ላይ ክፍት ነው፣ ምንጊዜም ገብተሽ እንደዛ ተናገሪ። ሁለቱ ደቀ መዛሙርት ናቸው፣ ሐዋርያት ናቸው ማለት ነው። እነዚህ ሐዋርያት ናቸው ማለት ነው። ስለዚህ ይሄ ማለት ምንድን ናቸው? እንግዲህ ኢየሱስ ክርስቶስ በስጋ ወራት በተመላለሰበት ጊዜ አብሮት ነበሩ፣ ከኢየሱስ ክርስቶስ አብሮት ነበሩ ማለት ነው። ተይ በቃ የቀረውን ቢቀር ምንም አይደለም። ኢየሱስ ክርስቶስ በስጋ በነበረ ጊዜ፣ በመንፈስ በነበረ ጊዜ፣ በምን በነበረ ጊዜ ትያለች። ኢየሱስ ክርስቶስ መንፈስ አይደለም፣ መንፈስም ሆኖ አያውቅም ጭራሽ። እሱ በስጋ እንደ ማንኛውም የአዳም ዘር በተፈጠረበት ሁኔታው ነው ህዝብን ሲያስተምር የነበረው። ሲያርግም በዛው ነው፣ ተመልሶ የሚወርደውም በዛው መልኩ ነው፣ ተመልሶም የሚሞተው በሰውነቱ ነው፣ የውመልቅያማ ሲቀሰቀስም በሰውነቱ ነው። ከዛ ያለፈ ማንነት የለውም።
ደረጃው ከፈጣሪ ዘንድ በተሰጠው መልኩ ነብይ ነው። ሰላም በሱ ላይ ይሁን። ክብር ነው። ውድና ድንቅ ነብይ ነው። አላህ አድናቆቱን ሰጥቶ በችሮታው ያለ አባት ከናቱ እንዲፈጠር አድርጎታል። ጥበበኛው አላህ ይሄን ሰርቷል። እኛ በዚህ እናምናለን። ግልጽና ግልጽ ሆነ እምነታችን ነው እስልምናችን ውስጥ ያለው ስለ ነብይ ኢሳም ሆነ ስለ እናቲቱ። አይሁዳውያን እንዳሉት አንወርፍም፣ ክርስቲያኖች እንደምትሉት አናጋነንም። ያጋነነ ሁሉ ይጠፋል ይጠፋል። ራሱንም ቢያጋነን አንድ ሰው ይጠፋል ይጠፋል። ለነብያትም ይሁን ለጽድቅን በመስራት ለሚታወቁ ላለፉም ይሁን አሁን ላሉ ሰዎች የሌላቸውን ደረጃ አኮፍሱ አንጠልጥሎ ሰቅሎ የሚሰጥ ሰው ከታ መጣ ይባላል። አይቀርም ይሄ ለዛ ቀን ተዘጋጁ። ትልቅ ስተት ነው እየሰራችሁ ያላችሁት።